ተመልካቾቻችን ከረፍት ተመልሰናል። እየተካተላችሁ የምትገኙት በጂኤምኤም ቲቪ የሚቀርብላችሁ ህያው ምስክር የተሰኘውን ሳምንታዊ የቴሌቪዥን ዝግጅታችን ነው። ዛሬ ደግሞ እንግዳችን መጋቢ ፍሳ ፈይሳ ወይም ደግሞ በቀድሞ ጊዜ ዘማሪ የነበረ ከጥንት ዘማሪዎች አንዱ ከነበረ እንግዳችን ጋር እንገኛለን። ጥሩ ምስክርነት እየሰጠን እንገኛል። ካቋረጥንበት እንቀጥላለን። እንደው አሁን ቤተክርስቲያን ከመዘጋቱ በፊት ቤተክርስቲያን ውስጥ የነበረ ነገር ነበር። ህብረታችሁ እዛ የነበሩ ሰዎች ነበሩ። ልክ ቤተክርስቲያን ስደት ከመጣባት በኋላ በክርስቲያኖች ላይ ያየኸው ባህሪ ምንድን ነው? ምንድን ነው ከዛ ምንማር? ያን ጊዜው ነው። በጣም ብዙ ምንማረው ትምህርት አለ። ምንድን ነው ቅድም ያልኩት በቤተክርስቲያን ውስጥ በጣም ሲያስተምሩን ሲያገለግሉን የነበሩ ሰዎች በተለያየ ምክንያት አገር ለቀው ቢሄዱ የቤተክርስቲያን ሰዎች ነበሩ። እናቶች አባቶች ነበሩ። እነሱ አባቶቻችንና እናቶቻችን ናቸው። እነሱ አቅፈውናል፣ ፍቅር አሳይተውናል። አንዳንዶቻችን የነሱን ወንበር እየሰበርን የነሱን ብርጭቆ እየሰበርን ነው ያን የስደት ዘመን ክፉ ዘመን ምን ያደረግነው ያሳለፍነው፣ እያበሉን እያጠጡን እየረዱን እና ባጭር ቃል በጌታ የሆንን ሰዎች ስለሆነን አሁን ቅድም እኔ ተናገርኩትን ሌሎችም ወንድሞች እናቶች የሚያጋጥማቸውንም ነገር ስለሚያውቁ እየደበቁ አንዳንዴም ማድረው እንደነሱ አይነት ሰዎች ቤት ነው ቅድም እንደነገርኩ ማለት ነው። እና ለኔ ሰዎች ልዩ ፍቅር ነው ያሳዩን። እኔ ወደ ጌታ የመጣሁት በራሱ መንገድ በውስጥ ያለውን ክፉ መንፈስ ራሱ እግዚአብሔር አራቀልኝ እንጂ የሆነ ወንጌላዊ የሆነ ፓስተር ጸልዩልኝ አይደለም። ወደ ጌታ የመጣሁት በወንድሞችና በእህቶች የክርስቶስን ፍቅር ስላየሁ ነው። በዛም በስደቱም ጊዜ የነበረው ትልቁ ነገር የወንድሞችና እህቶች ፍቅር ነበር፣ መተሳሰብ ነበር፣ ማካፈል ነበር። እኛም ብዙዎቻችን ምናልባት ስለኔ ሊሆን ይችላል ማውራው የዳ ልጆች ነን፣ ልብሳችንን መቀየር ምንም ነገር ማድረግ የማንችል ሰዎች ነን። ግን በዛ ሁሉ እየረዱን ነው። ወዲያውኑ እግዚአብሔር ረድቶን ወደ ዩኒቨርሲቲም ለመግባት እድሉን አገኘን። ወደዛም ስንገባ ለትምህርት የሚያስፈልጉንም ነገሮች እየገዙ ምን እያደረጉ የረዱንና ያገዙን ሰዎች ናቸው። እና ልዩ ፍቅርና ልዩ አክብሮት አለኝ። ምክንያቱም ያንን ነው ለነሱ እነሱ የተውሉን ነገር ያንን ነው ይነሳውሳሉ። ግን ያን ጊዜ አሁን ለምሳሌ በጣም በጌታ ቤት ውስጥ የነበሩ ስደቱ ሲመጣ ወደኋላ የተመለሱ ሰዎች ነበሩ? በጣም ብዙ ሰዎች አሉ። የምታውቃቸው እንደው በጣም እንደው እነዚህ እንዴት ወደኋላ ይመለሳሉ ያልካቸዋል? መቼም ስም መጥቀስ ባያስፈልግም በዚህ እንትን ላይ ስም መጥቀስ ባያስፈልግም ልክ ነው። አንድ ጊዜ ያው ጋሻለሙ ሲሄድ እንደሄደ ሌላ ሰው ከግሬስ ባይብል ኢንስቲትዩት የሚባል አለ ጅማ፣ በኋላ አይቼዋለሁ እንጂ ከዛ የተመረቀ ሰው መጣ። አሁን የመጽሐፍ ቅዱስ ትምህርት ቤት አስተማሪ ስለሆንኩ ነው ይሄን የምነግርህ፣ ማረሳውም ስለሆነ መጥቶ ተቀጠረ ማለት ነው። ምን ሆኖ ወንጌላዊ ሆኖ ተቀጠረ? ከስደቱ በፊት ማለት ከስደቱ በፊት ምናልባት ማጋነን አይሆንብኝ እንጂ ሁለት ወር የሰራ አይመስለኝም። ወዲያውኑ ቤተክርስቲያን ተዘጋ። የቤተክርስቲያን ሽማግሌዎች በጊዜው የነበሩት ያው ያላቸውን ነገር ሰጡት ማለት ነው። ምን ያህል ገንዘብ እንደሆነ አላውቅም። ወዲያውኑ ግን ታክሲ እንደገዛ አስታውሳለሁ። ታክሲ ገዝቶ በዛች ሚንቀሳቀስ ጀመር። ከዛ በኋላ በወንጌልም አገልግሎትም ላይ በምንም ላይ አላየነውም። ታክሲ መግዛቱም ተቃውሞ የለም፣ ግን በህይወቱ ላይ እዛ ትሬንድ የሆነበትን ነገር ኮሚትድ የሆነበትን ነገር ኮሚሽንድ የሆነበትን ነገር ከዛ በኋላ እንዳልቀጠለ ነው የማውቀው። ግን ከጌታ ቤት አልወጣም። ትቷል እያልኩ ነው። ቶ ነው የምልህ። ከጌታ ቤት ባይወጣማ ምንም ችግር የለም። ኮሚትድ የሆነበትን ኮሚሽንድ የሆነበትን ነገር ቶታሊ ትቶት መሄዱ በጣም ያሳዝነኛል። አሁን እስካሁን ድረስ አስበው በጣም አዝናለሁ። ምክንያቱም ቤተክርስቲያን ነች ያሰለጠነችው ወንጌላዊነት ጥሪ ያለኝ ብሎ ነው ያንን ጥሪ ተቀብሎ ነው እንትን ያለው። ግን ያን አይነት ፕሬዠር በሚመጣበት ጊዜ እንትን አለ። ዘ ሪቨርስ ደግሞ እንደዛ አይነት ፕሬዠር ሲመጣባቸው እስከ ሞት ድረስ እስከ መደብደብ ድረስ ዋጋ እስከ መክፈል ድረስ ቤተሰባቸውን እስከ መበተን ድረስ የደረሱ አገልጋዮች እንደነበሩ አስታውሳለሁ። ይህንን ለማለት ነው እና ስም መጥቀስ ባያስፈልገን ማለት ነው። አይ ስሙ ምን ማድረግ ነው እኛ ለትምህርታችን እንደው በምንድን ነው ብዙ ጊዜ በምቹ ጊዜ ሰው ሁሉም ክርስቲያን አንድ ደረጃ መዝሙር አለ፣ በምቹ ጊዜ ሁሉም ሰው ክርስቲያን ነው የሚልና ያንን እንደው ለዚህ ለማስታወስ ያለ ሊሆን ነው። ግን ስደቱ ቤተክርስቲያንን እንዴት ነው አጠነከራት ወይ እንዴት ነው የነበረው? እናንተ አሁን ስታስበው አሁን ካለው ክርስትና ጋር እያወዳደርክ
በዛን ዘመን የነበረው ክርስትና ወይም በስደቱ ዘመን ውስጥ የቤተ ክርስቲያን ተንካሪ የክርስቲያኖች ተንካሪ ምን ነበር? ምን ይመስል? በእኔ አስተያየት ስደቱ ቤተ ክርስቲያንን አጠንክሯል፣ አጥርቷል፣ አላማውን ፎከስድ ሆና እንድትቀጥል አድርጓል። ባይነኝ አጠንክሯል፣ አጥርቷል ብዬ ስል እኛ ራሳችን እንደ አማኝ ሪሊ የተከተልኩት ወንጌል ምንድን ነው? ኤሰንሱ ምንድን ነው? እስከ ምን ድረስስ ነው ዋጋ መክፈል ያለብኝ የሚለውን ነገር እኔን አድርጎኛል። ያንን ምናልባት ይሄንን ስል ለማስረጃ የሚያስፈልግ የጻፍኳቸው መዝሙሮች ስንኞች ያንን ይገልጻሉ። አንዳንዶቹ ስንኞች መዘመር እንኳን ባያስፈልገኝ ወደ ኋላ አልልም፣ እስከ መጨረሻው ድረስ ጸንቼ እቆማለሁ፣ ተስፋ አልቆርጥም፣ እስከ ሞት ድረስም ቢሆን ለክርስቶስ ወንጌልና ለመስቀሉ እቆማለሁ የሚሉ ስንኞች አሉ። ተመሳሳይ ናቸው ማለት ወንድም ፓስተር ተስፋዬ የሚያነን የሚዘምራቸው መዝሙሮች አሉ እንደምታውቀውና እንደዛ የሚሉ ነገሮች አሉ። ወደ ኋላ አልልም፣ ወደፊት ብያለሁ፣ ምክንያቱም ፍቅሩ ግድ ብሎኛል የሚሉ አይነት ስንኞች እንደነበሩ አውቃለሁ። ይሄንን እኔ አይደለሁም ያመጣሁት፣ እግዚአብሔር ነው ያመጣው። ግን ካለፍንበት ከተጨነቅንበት ነገር እንደመጣ አስባለሁና የህይወት ጥራት አስከትሏል። እንደገናም ደግሞ ትምህርታችንን ደግሞ በትክክል ምናምነውን መጽሐፍ ቅዱሳችንን በትክክል ይዘነው እንድንሄድ አድርጎናል። ወደ መጀመሪያው ለመልስ ወደ ህይወት ጥራት ብዬ በምልበት ጊዜ ወይ ዛሬ ሚዲያ ስላለ በተለያየ መንገድ ያው ወንጌል ይሰራጫል እንደምታውቀው። ያን ጊዜ ግን እንደ ሞቶ ወይም እንደ ትልቅ አላማ አድርገን የምናስበው የምንናገረውን ነገር ማን ኖሮ ከሆነ ባንናገረው ነበር የምንመርጠው። አንዳንዴ የምንናገረውንም ነገር ተጠንቅቀን ነው የምንናገረው። ያ ኢንፍሉዌንስ ያ ተጽዕኖ እስካሁንም ድረስ በህይወቴ ላይ እንዳለ አስባለሁ። ይሄ ማለት አሁን በመዝሙራችን ውስጥ በህይወታችን ውስጥም ያለው የምትናገሩት ነገር ሁሉ የምትኖሩትም ብቻ ነው? አዎ። ማን ኖሮውን ለመዘመር በጣም የሚከብድ ነው የሚሆነው። አይታሰብም። ያንን ለሴልም አታወጣውም፣ ለምንም ነገር አታወጣውም። በቃ አልኖርኩበትም ይሄንን ነገር እኖረዋለሁ ብለህ የምታስበው ነገር ነው። እና ያንን አይነት ነገር እንደነበረ አስባለሁ። እውነተኝነት፣ እንደገናም ደግሞ በጽድቅና በቅንነት መመላለስ፣ በቅድስና መመላለስ ወዘተ፣ እነኝ ነገሮች በዛ ጊዜ እንደነበሩ አስባለሁ። ያ ጊዜ አልፎ ያ የተዘጋበት ጊዜ አልፎ ቤተክርስቲያን በኃይል ስትከፈት ወይም ነጻነቱ በሚመጣበት ጊዜ የመጣው ሪቫይቫል ልነግርህ አልችልም። በጣም ብዙ ሲያሳድዱ ሲገሉም ማለት ይቻላል የተለያየ ነገር በቤተክርስቲያን ወንድሞችና እህቶች ላይ ሲያደርጉ የነበሩ ሰዎች እንዳለ ነው ወደ ቤተክርስቲያን የመጡት። ያ እንዲመጡ ያደረጋቸው ነገር የምእመናን በጊዜው የነበረው ሰዎች ጽናትና አቋም እንደነበረ አስባለሁ። ንሳ እየገቡ መጡ። ፍሬ አፈራችሁ ማለት ነው? አዎ፣ እግዚአብሔር ፍሬ እንድናፈራ አደረገን ማለት ይቻላል። አዎ። እስቲ ወደ ካሴቱ እንምጣና በዛን ዘመን ያው ካሴት በጣም ብርቅ ነው። ካሴት ራሱ ማውጣት አይደለም ካሴት ያለው ዘው ራሱ እንደ ብርቅ ነበር የሚታየውና እንዴት ካሴት ልታወጣ ቻልክ? ምንድን ነው ካሴቱን ላወጣ ቻልኩት? አሰች እኔ ካሴት ላውጣ ብዬ ማስቤም አልነበረም። በ1978 ዓመተ ምህረት ነው እሱ ከባለቤቴ ጋራ ወደ አስመራ ለአገልግሎት ሄደን፣ አስመራ ደቀ መሐሪ ለአገልግሎት ለመዝሙር እና በዛ ጊዜ ደግሞ ፓስተር ነበረን። ፓስተር አብርሃም ዮሴፍ ይባላል። እሱ ቤተሰቦቹን ለመጠየቅ በዛውም ደግሞ ኮንፍራንስ ለማድረግ ነው ይዞን ሄደው ማለት ነው። እና ኮንፍራንስ የተደረገበት ቦታ ሳባ ስቴዲየም አካባቢ ያለው ገብርኤል ቤተክርስቲያን እና እንደገና አሁን አስመራ ሲታይ የሚታየው ካቴድራል አለ አይደለም፣ መሀል እሱ ላይ ነበር የሚካሄደው። እዛ እሱ እየሰበከ እኔ እዘምራለሁ፣ እሱ እየሰበከ እኔ እዘምራለሁ። እና ይህንን አገልግሎት እያደረግን በነበረበት ሰሞን ለምን መዝሙሮች እንዲቀረጹ አታደርግም አሉኝ። ጥሩ እግዚአብሔር የሚጠቀምበት ከሆነ አልኩኝ። ከዛ በኋላ እዛው እያለሁኝ አንድ ዘላለም የሚባል ወንድም ነበር፣ እሱ በዚያ ጊዜ አስመራ ዩኒቨርሲቲ ተማሪ ነው።
ከሱ ጋራ ትንሽ ካሾ ይሄ ሲንተሳይዘር ምናምን እንኳን ብዙ አልነበረም ካሾ ነገር ነበረች በዛች አዎ ካሾ የምትባል ሙዚቃ መሳሪያ ነች በሷ አደረግንና በ78 ዓመተ ምህረት እንዲቀረጽ አድርገን ለቤተክርስቲያን ሽማግሌዎች ሰጠው እነሱ ዲስትሪቢዩት እንዲያደርጉት አደረኩኝ አስመራ ላይ ተቀረጸው ስቱዲዮ ገብተ ማለት ነው ስቱዲዮ ገብቻው ይገርማ አዎ እና ምላሽ እንዴት ነበር እንግዲህ ብዙ ሰዎች እንደተጠቀሙበት አውቃለሁኝ ምን ያህል መጀመሪያው ካሴት እስቲ በሚታወቀኝ ነው ለምን እግዚአብሔር ይመስገን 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 አሌሉያ ስሙ ከፍ ይህን ይመስላል ባጭሩ። አንተ ትዝ አለ አብረህ መዘመር ጀመርካ። ግን ለምን አቆምኩኝ ዝማሬ? አቆምኩኝ ብለህ ነው? አላቆምኩም። ከዛ በኋላ ካሴትም አላወጣህም? ካሴት አላው ሲዲም ከመጣ በኋላ ብዙም እንትን አላደረኩኝም። ምንድን ነው እንደው ከራሴው ስንፍና ካልሆነ በስተቀር ይሄ ነው ያ ነው ብዬ የምለው ምክንያት የለኝም። አሁን መጋቢ ነህ እና በብዛት ወደ ቃሉ አገልግሎት ነው ግን ፎርቹኔትሊ የእግዚአብሔርን ቃል በማካፍልበት ጊዜ ምናልባት ሪሌትድ ከሆነ እና ከመዝሙሮቼ አንስቼ አሁን ኪቦርድም የሚጫወቱ ወጣቶች ስላሉ እስቲ ቺኛውን ኪ ቺኛውን ድምጽ ያዝልኝ ብዬ በዛው ማካሄድበት አጋጣሚዎች ብዙ አሉኝ። ማለት ጊዜው አንዳንድ ቦታ እንግዲህ በተወሰነ ጊዜ ነው እንደምታውቀው የቤተክርስቲያን ፕሮግራምና ጊዜውን አመቻችቼ የሚበቃ ከሆነ እንትን አደርጋለሁ። አንዳንዶቹም የጋበዙኝ ፓስተሮች ዘምር ይሉኛል። እንደዚህ ያደረግኩ አገለግላለሁ ማለት አልተውኩም፣ ቶታሊ አልተውኩም። እስቲ ያው ከቅድም ማስተናው ነበርና ከነ በዛን ጊዜ ከነበሩ ዘማሪዎች ከነ ደረጀ ከበደ ከነ ተስፋዬ በነገራችን ላይ ወዲያው ነው እስር ቤት የገባውና በእስር ቤት ማግኝተው ከሆነ ወይም ደግሞ ከመግባቱ በፊት ስለነበረው ስለነሱ ዘማሪዎች ትነግረናል? አዎ በጣም ጥሩ ጥያቄ ነው። ፓስተር ተስፋዬን እግዚአብሔር እንዳስነሳው ለዘማሪ እንዳስነሳው እንዴት እንደሆነ አላውቅም ከጋሽ አለሙ ጋር የተዋወቃሉ ዶክተር አለሙ ቢፍቱ ማለት ነው እና ይመጣል ወደ ቤተክርስቲያናችን ይመጣልና የመጀመሪያውን ካሴት በሚያስቀርጽበት ጊዜ ነበርኩ እና ያንተን በጣም ልቤን ምንድነው ስሙ ነክቶታል የዛ ወንድም አገልግሎት ያለው ትህትና ለእግዚአብሔር ቃልና ለእግዚአብሔር ነገር ያለው አክብሮት በጣም ልቤን ከማረኩኝ ሰዎች አንዱ ነው ፓስተር ተስፋዬ ጋቢሶ ማለት ነውና ከዛ ጊዜ ጀምሮ እንተዋወቃለን። በሌሎችም በኋላም ባሉትም አጋጣሚ በተለያዩ አጋጣሚዎች ተገናኝተናል። እስር ቤት የገባ ጊዜ ያው የታሰረበት ሩቅ ስለሆነ ሄደን ለመጠየቅ አልቻልንም እንጂ አውቃለሁኝ። ታስሮም ከተፈታም በኋላም እንዲሁ ተገናኝተን እናውቃለንና ይሄንን ነው ማውቀውና መዝሙሮቹ ያው የኔ መዝሙሮች ናቸው ማለት ይችላል። የሱን መዝሙሮች እየዘመርኩ ነው እንግዲህ የጀመርኩት። ደረጀ ከበደም ደሞ እንደዚሁ ባጋጣሚ ዛው እኛ ቤተክርስቲያን ለማስቀረጽ የመጣ ጊዜ ሶስተኛውን ካሴት በመስጋናው ድል ይገኛልና እዛ ጋር አሉ ድምጾች ካሉ እዛውስ ካሉ ድምጾች አንዱ የኔ ድምጽ ነው። አብሬው አጅቤ መዘመር እድል አግኝቻለሁ ከፓስተር ሸዋዬ ጋር። እሱ ከናዝሬት ነው የሚመጣው። እሱ የመጣ በሚያገለግልበት ጊዜ ደስ የሚልና ለስለስ ያሉ ዝማሪዎች ነው ያሉት። እሱንም እንትንላለሁ። ታምራት አይሌ ባልንጀራዬ ነው። ስለዚህ ከነዚህ ወንድሞች ጋር መቀራረብ አለን፣ አክብሮት አለን። አገልግሎታቸውን አውቃለሁኝ።
ታምራት ለምን መዝሙር አዘምርም ብሎ ይጠይቀኛል። አሁንም ሲመጣ በባገኘኝ ቁጥር ያን መዝሙር ተውከው ይለኛል። በቀደምም አንዳንድ ሰዎች ጊታርን ተውከው ወይ ብለው ጠይቀውኛል። አልተውኩም ብዬ እላቸዋለሁና ተግባር ማሳየት አለበት እንግዲህ ይመስለኛል። አዎ ይመስለኛል። ያን ጊዜ ያው ደረጃ ከዘመራቸው መዝሙሮች ውስጥ አንዱ ሮቶ ሮቶ ሳይደርስ የልቡ መዝሙር አለውና እዛ መዝሙር ታሪክ የምታውቀው ነገር አለ? አይ አላውቅም። በትክክል አላውቅም። አንዳንድ ጊዜ እኛ ሲወራ የሰማነው ነገር ነበርና ስለ ወንድሙ ነው የዘመረው ወይስ ስለሚያውቀው ሰው ነው? አንድ እውነተኛ ታሪክ እንደሆነ ነው። ሮቶ ሮቶ እንግዲህ ሞታ አዝናለው ሳይሞላ ሀሳቡ። አዎ አሁን አንተ ሰማሁት ብለህ ያልከውን ነገር እኔም ሰምቼዋለሁኝ። ግን እንደዚህ አይነት መረጃ እርግጠኛ መሆን ያን መዝሙር ስዘምር ስለ ወንድሙ ሚሊዮን የሚባል ነው። ስለ ወንድሙ ሚሊዮን ነው የዘመርከው ወይስ ስለ ራስህ ነው ወይስ ስለ ሌላ ሰው ነው ብሎ ጠይቆ ከባለቤቱ መረጃ ማግኘት ይገባል። ግን ከሱ ከራሱ ሳይሆን አይ ምናልባት ቅርበት ካለህ እንታይ ከስደቱ ጋር ስለሚያያዝ አይደለም። አሁን መዝሙር ስሰማ እንደው አንዳንድ ወደ ኋላ የተመለሱ ሰዎች ይመጡብኛልና እውነት ነው ሳይደርስ የልቡ ልክ ነው። እውነት ነው። እርግጠኛ አይደለሁም ግን ኤግዛክትሊ የተባለውን ነገር ግን እኔም ሰምቼዋለሁ። ተስፋዬም አሁን የፓስተር ተስፋዬ በስደቱ ዘመን ሰው በጣም ችግር ውስጥ በነበረበት ዘመን ህዝብን አበዛ ብሎ ዘምሯል እና ህዝብ እየቀነሰ በነበረበት ዘመን ትንቢት ነው የተናገረ የሚሉ ሰዎች አሉ። ስለዛ እሱ እውነት ነው። ያንን እጋራለሁ። ምክንያቱም ህዝብን አበዛ የሚለውን መዝሙር እኔ በቤተክርስቲያን ውስጥ ዘማሪም ስለሆንኩኝ አምልኮ መሪ ነበርኩኝ። አምልኮ መሪ አሁን እንደሚባለው የአምልኮ መሪ አይደለም። እንቆማለን፣ መዝሙር ያላችሁ እንላለን። ሰዎች መዝሙር ያወጣሉ እና ብዙ ጊዜ ህዝብን አበዛ የሚለው ይመረጣል። እሱን ቁጥሩን ሙሉ እንዘምራለን እና አሁን በሁለትና በሶስት ሺፍት ሰው እንደሚያመልክበት ጊዜ አልነበረም ያኔ እና ያን መዝሙር እንደምንዘምር አስባለሁ። ልክ አሁን አንተ እንዳልከው ፓስተር ተስፋዬ እንግዲህ እግዚአብሔር ህዝቡን እንደሚያበዛ በመንፈሱ አሳይቶታል። አንዳንዴ ያው ትንቢት ይነገራል በዝማሬም ቢሆን። እንግዲህ ያው ሰዓታችን የሚሄደ ስለሆነ ምናልባት ማስታወስ አለብህ ይህንን ነገር ህዝቡ መስማት አለበት የምትለው በህይወት ዘመን ካጋጠሙ ነገሮች ውስጥ እንግዲህ በህይወቴ ዘመን አጋጥሙኝ የምላቸውን ችግሮች ማንሳት ጥሩ አይሆንም። ችግሮችን ብቻ ሳይሆን አዎ ገብቶኛል፣ እሱ አግባብ አይሆንም። ግን ጌታን በመከተሌ በጣም እድለኛ ነኝ። ጌታን መከተሌም ብቻ አይደለም፣ ቅድም ለማንሳት እንደሞከርኩት መጽሐፍ ቅዱስ ለማንበብ መቻሌ በጣም እድለኛ ነኝ። መጽሐፍ ቅዱስ ማንበብ ብቻ አይደለም፣ በዚህ በአገር ደረጃ ማለት ይቻላል ለብዙዎቻችን እንደ ማስተርፒስ ሆነው የቀረቡ የትርጉም ስራዎች አሉ። አዲሱ መደበኛ ትርጉም የሚባል ታውቃለህ? እሱ በሚሰራበት ጊዜ ለ10 አመት ያህል ያነሳር ይቻላል። ከዛ በኋላ ፉል ላይፍ ስተዲ ባይብል የሚባል አለ፣ ሙሉ ህይወት። እዛም ላይ ተሳትፍ ያለው ለአሴምብሊስ ኦፍ ጎድ ነው የተሰራ ከኤስአይኤምም ጋራ እንደዚሁም ከራእይ ቤተ መጻሕፍት ጋራ በትርጉም ስራዎች ሰርቻለሁ። እኔ ትምህርቴ ታሪክ ነው፣ አዲስ አበባ ዩኒቨርሲቲ ጨረስኩት። ከዛም በኋላ የቋንቋ ነገሮች ትንሽ አጥንቻለሁ፣ የመጽሐፍ ቅዱስ ነገር አጥንቻለሁ። ከዛም በኋላ በሊደርሺፕ በማስተርስ ፕሮግራም ጨርሻለሁኝ። ግን እግዚአብሔር እድል ሰጠኝ በዚህ ትልልቅ ስራዎች ውስጥ እንድሳተፍ እድል ሰጠኝ። ክብር ለሱ ይሁን። በጣም እውቀት ስላለኝ አይደለም፣ የተለየ መንፈሳዊነትም ነገር ስላለኝ አይደለም፣ እግዚአብሔር ያንን ፕሪቪሌጅ ሰጠኝ። ያ ብቻ አይደለም፣ በእግዚአብሔር ቤት ውስጥ በመጋቢነት እንዳገለግል አሁን በመጽሐፍ ቅዱስ ኮሌጅ ደግሞ እየመጡ ያሉትን ወደፊት በሚቀጥለው ትውልድ ጥሩ ጥሩ መጋቢዎች፣ ጥሩ ጥሩ አገልጋዮች፣ ጥሩ ጥሩ ወንጌላውያን የሚሆኑትን ሰዎች ደግሞ ትሬንድ የሚሆኑበት ሴንተር ውስጥ እንድሰራ እግዚአብሔር እድሉን ሰጠኝ እና ይህንን እድል እግዚአብሔር ስለሰጠኝ እግዚአብሔርን አመሰግነዋለሁ። እና መናገር የምፈልገው ነገር ሁሉ ነገር ያልፋል። ማግኘት አለ፣ ማጣት አለ፣ ብዙ ነገር አለ። ግን በዚህ ሁሉ ግን እግዚአብሔርን ለማገልገል በመቻሌ እንደ ትልቅ ፕሪቪሌጅ ነው የምቆጥረው፣ እንደ ትልቅ ፕሪቪሌጅ ነው የምቆጥረው። እና ትዳርም ጥሩ ነው። ትዳርም እግዚአብሔር ሰጥቶኛል። 4 ልጆች ወልጃለሁ፣ 2 ወንዶችና 2 ሴቶች ልጆች ወልጃለሁ። የልጅ ልጆችም አይቻለሁ። ክብር ለእግዚአብሔር ይሁንና
ይሄ ሁሉ እንደተጠበቀ ሆኖ ግን እንደ ትልቅ ፕሪቪሌጅ መናገር መፈልገው ይሄንን ነገር ነው። እግዚአብሔር ለአገልግሎት ስለበቀኝና ስለመረጠኝ ስለሾመኝ እግዚአብሔርን በጣም አድርጌ አመሰግናለሁ። ይሄ ነገር የመጣውና ይሄ ነገር የወጣው እግዚአብሔር በህይወቴ ካደረገው ነገር የተነሳ ነው እንጂ ከኔ ማንነት አይደለም፣ ከኔ ባክግራውንድም አይደለም፣ ከኔም የተለየ መንፈሳዊ ህይወት አይደለም። ግን እግዚአብሔር ይሄንን እድል ይሄንን ነገር ስለሰጠኝ እግዚአብሔርን በጣም አድርጌ አመሰግናለሁ። እና ለሚቀጥለውም ትውልድ እንደው ለማስተላለፍ የምፈልገው ነገር እግዚአብሔርን መፍራት አለብን። እኔ ድሮ አሜሪካ ሚሽን የሚባል ትምህርት ቤት አስተምሬያለሁ፣ ህይወት ብርሃን ይባላል ወይም አሁን ቤቴል ይባላል መሰለኝ። እዛ አስተምሬያለሁ፣ አስተማሪም ስለነበርኩኝ እና እዛ ትምህርት ቤት በሩ ላይ እንደገናም ተማሪዎች የሚወስዱት ሪፖርት ካርድ ላይ የተጻፈው አሁን ተቀይሮ እንደሆነ አላውቅም፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ማለት ነው። እና ለዚህም ትውልድ የምተወው ነገር እሱን ነው። እኛን አባቶቻችን ያስተማሩን ነገር እግዚአብሔርን መፍራት ነው። አሁን ቅድም የጠቀስኳቸው አባቶች ትልልቅ ሰዎች ናቸው በብዙ ነገር፣ ግን ያስተማሩን የተውልን ሌጋሲ እግዚአብሔርን መፍራት ነው። አሁንም ለሚቀጥለው ትውልድ እግዚአብሔርን መፍራትን እንደ ሌጋሲ አድርጌ ማስተላለፍ ፈልጋለሁ። አገርን የሚፈውስ ምድርን የሚፈውስ ቤተክርስቲያንን የሚፈውስ አገልጋዮችን የሚፈውስ እግዚአብሔርን መፍራት ነው ብዬ አስባለሁ። እና ወጣቶቻችን ልጆቻችን እግዚአብሔርን በመፍራት ቢባረኩ ትውልድ ሁሉ የተባረከ ይሆናል የሚል የመጨረሻ መልእክት ማስተላለፍ ፈልጋለሁ። በጣም ነው የማመሰግነው እዚህ ድረስ መጣ። እንግዲህ ያው ይህን የመሰለ ምስክርነት ስለሰጠን በራሴና በተመልካች ስም አመሰግናለሁ። አሜን አሜን። እግዚአብሔር ይስጥልኝ። ተመልካቾቻችን እስካሁን ስትከታተሉ ቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁ ያው ምስክር ነበረ። በዛሬው ምስክርነት እንግዲህ ወንድማችን መጋቢ ፈይሳ በዚህ መጥቶ ምስክርነቱን ሰጥቶናል። ስለነበረን ጊዜ በጣም ነው እናመሰግነው። ሌሎቻችሁም እንደዚህ አይነት ምስክርነት አለን እኛም መጥተን መመስከር እንፈልጋለን የምትሉ ሰዎች እንደዚሁ ጻፉልን፣ ደውሉልን። እናንተንም ምስክርነት ለህዝብ የምናደርስ ይሆናል። ተረፈ ያመለጧችሁን ዝግጅቶች ለመከታተል በጂኤምኤም ቲቪ ኢትዮጵያ ብላችሁ በዩቲዩብ ላይ ገብታችሁ መከታተል ትችላላችሁ። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር